የግል ፍላጎትን በማስቀደም መልካምነት ተለሳለሰ ባሪ በማሳየት ታዛዥ መስለው ያሰቡት የልባቸው ቅድ እንዲሰምር የግለሰቦችን እምነት በማግኘት የጣለባቸውን እምነት ወደ ጎን በመተው የእምነቱ ማግደል ወንጀል ፈጽመው በለሚኩራ ክፍለ ከተማ ፖሊስ መምሪያ በመጣራት ላይ ያለን የምርመራ ሂደትን በሚመለከት የተለያዩ አካላትን አነጋግረን አንድ መሰናዶ አዘጋጅተናል አብራችሁን ቆዩ በለሚኩራ ክፍለ ከተማ ከግል ተበዳዮች ጋር በመቀራረብ ምቹ አጋጣሚዎችን በማመቻቸት የተጣለበትን እምነት ወደ ጎን በመተው ተሽከርካሪ ይዞ ተሰውሮ የነበረ ተጠርጣሪ ከነ ግብረ አበሮቹ መያዙን የሰሚታ አካባቢ ፖሊስ ጣቢያ የወንጀል ምርመራ የሆኑት ዋና ሳጅን ጋሻው ተስፋዬ ይገልጻሉ። 43752037 የሆነው የዋጋ ግምቱ 1,700,000 ብር የሚገመተው እንዲሁም ከመኪና ላይ ተጭኖ የነበረውን ብዛቱ 5 ባለ 1000 ሊትር የውሃ ሮቶና 1 የውሃ ፓምፕ በአጠቃላይ የዋጋ ግምታቸው 1,782,400 ብር የሚገመት በረዳትነት ተቀጥሮ ሲሰራ የነበረው እንዲጠብቅለት አሰረክቦት የነበረው መኪናውን ይዞ ከተሰወሩ በኋላ በኮልፌ ቀራኒዮ ክፍለ ከተማ ሮቶውንና የውሃ ፓምፑን በአካባቢ የሚገኙ የኮንስትራክሽን እቃ ማከማቻ መጋዘን ውስጥ አሰረክቦት መኪናውን ይዞ ከተሰወሩ በኋላ በክትትል ፖሊስ እየተከታተሉ መኪናውን በስልጤ ዞን ሰንኩራ ከተማ ወረዳ ውስጥ በክትትል ተይዟል በሚል እያጠረን እንገኛለን። መልካም ባህሪውንና ስብናውን በማየት ተቀራርቦ በእምነት ተሽከርካሪያቸውን እንዲጠብቅና አብሯቸው በረዳትነት እንዲሰራ ያቀረቡት ሰው የጣሉበትን እምነት ወደ ጎን ብሎ በፈጸመው ተግባር ማመን እንዳቃታቸው ግል ተበዳዩ ይገልጻሉ። ከልጁ ጋር ያው ከዚያም በፊት እንተዋወቃለን። ከዚያም በኋላ እኔ ምልክ መኪናው እንደገዛሁኝ እዚው ማሳደር ጀመርኩኝ። እዚው ማሳደር እንደጀመርኩኝ ልጁ ለሊት ለሊት ይሰራል ጥበቃ። እሱ ለሊት ስለሚሰራ ቀንቀን ቁጭ ብሎ ነው የሚውለው። በሰዓት ሆኔ ደግሞ የሚያግዘኝ ሰው ስለሌለ እሱ ነበር እንትን ያልኩት እንዲያግዘኝ ማለት አንድ ጋ እንድንሰራ እንትን ያልኩት። በተሰረቀበት ሰዓት እኔ ጠዋት ተነስቼ ስሄድ በቦታው ለስራ ስሄድ የለም ጠዋት። ከዚያ የው ምንም አማራጭ የለንም። እዚያ የነበሩት ጥበቃዎች ነበሩ። እሱም የለም በሰዓቱ ያ ሰራቂ ተብሎ ተጠርጣሪው ማለት ነው። በሰዓቱ እሱ ወደ መኪናውን ይዞ እንደሄደ ነው እኛ እንትን ያልነው። ከዚያ እዚህ ያሉት ጥበቃዎች መጡ ተኙ ብሎን ነበር ነው ያሉት። በተመሳሳይ በክፍለ ከተማ ወረዳ ስራት አካባቢ በእምነት አቀርቦት የተሽከርካሪያቸውን ቁልፍ በማስቀረዝ ከግብረ አበሮቹ ጋር በመሆን ሰርቆ ከአካባቢው በመሰወር ተሽከርካሪውን ለመሸጥ ሲዘጋጁ መያዛቸውን የሰሚታ አካባቢ ፖሊስ ጣቢያ የወንጀል ምርማሪ ዋና ሳጅን ዋለልኝ መርሻ ተናግረዋል። ለሚኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት አፓርታማ ብሎክ 31 ጥሎ የሚጠራው አካባቢ ሲሆን የግል ተበዳይ ወይም አመልካች የመኪና የሰሌዳ ቁጥር ኮድ 3B15618 አዲስ አበባ ቪቲዝ ብሉ ብላክ የሆነ ተሽከርካሪውን ባልታወቀ ተከሳሽ ተወስዶ የተገኘ ሲሆን አመልካችም የጉዳዩ የተፈጸመበት መሆኑን ሲያረጋግጥ ወደኛ ወደ ጣቢያችን በመቅረብ ያመለክታል። እኛም እንደ ፖሊስ አቤቱታውን ጉዳዩን ተቀብለን ምርመራ ስራችን ጀመርን። አስፈላጊ የፖሊስ ምርመራ ሂደቶችን ጀመርን። ለሚመለከተው አካላቶች ታርጋዎችን የመበተን ስራ ሰራን። ይህ ተጠርጣሪ ይህን አጋጣሚ በመጠቀም ቁልፉን የመኪናውን ቁልፍ በ200 ብር አስቀርጸው ከዚ በኋላ አመልካች አገራ ማን ነው ብሎ በተቀመጠበት ይህ ተጠርጣሪ በተለያየ ጊዜ መኪናውን ለመውሰድ ክትትል ቢያደርግም መኪናውን ለመውሰድ ግን እዚሁ አንድ ግቢ ባሉበት አካባቢ ሲያቆም ስላልተመቸው በሌላ ጊዜ አመልካቹ ወደ እህቱ ቤት ወይም ደግሞ ሰፊ ግቢ ባለበት አካባቢ መኪናውን ሲያቆም ለመውጫ ለመግቢያም ለጥበቃም እይታ በሚከለክል ቦታ ወይም ደግሞ እይታ ቁጥጥር ውጭ በርካታ መኪናዎች ስለሚቆሙ እዛ ባቆመበት ተከታትሎ ይህንን የመኪና ስርቆት ወንጀል የፈጸመበት መሆኑን ተሽከርካሪያቸውን ካቆሙበት ቦታ ሲያጡ ለፖሊስ ማመልከታቸውና ፖሊስም ቅሬታቸውን ተቀብሎ በግማሽ ቀን ውስጥ ተጠርጣሪዎችን ከነ ኤግዚቢቱ በመያዙ መደነቃቸውን የገለ ተበዳይ የሆኑት አቶ አብነት ዱሬሳ ይገልጻሉ። ሲወጣ ሰዓታት
እንዴ ለሰው ሰጠው ወይስ ከጀርባ ነው ያቆምኩት በቃ ራሴን መቆጣጠር ነበር ያቃተኝና ከዛ በጀርባን በኩል እጄ ያየው በዚህኛውም ጀርባ ያየው ሳጣ ፖሊስ ጣቢያ ሄድንና መለከትን ሳይውል ሳይያድር በጣም ላመሰግናቸው ወዳለው እጄ ሳመለከት ከኔ ጋር መተው ቃል የተቀበሉ አከባቢውን ያዩ እንደገና ደግሞ ግቢያችን ውስጥ ያሉ ዘበኞቹን መተው ይዞ የሄዱትን የፖሊስ ባልደረቦቹን በሙሉ የአዲስ አበባ ኮሚሽን ፖሊስ ባልደረቦቹን ሁሉ እጅግ በጣም አመሰግናለሁ እኔ መኪናው ሲጠፋ በጣም ነው የደነገጥኩት በጣም ነው የደነገጥኩት ያው ደንግጬም ዝም አላልኩም ወደ ፖሊስ ነው የሮጥኩት ፖሊስ እንዲረዳኝ ሮጥኩኝ ፖሊስም ያው ስናመለክት ላንድ ደቂቃ ሳይለየን ተከታትሎ በጥቂት ሰዓታት ውስጥ ወንጀለኛውን ይዘው አምጥተው አሳዩ ሲያሳዩኝ እንዲያውም እኔ በጣም ነው የደነገጥኩት አለቀስኩሉ አምነው ሲረዷቸው በነበሩ አካላት እምነታቸው እንደማለዳት እዚህ ተቆጠረባቸው ግለ ተበዳዮች ማመንም ገደብ ሊኖረው ይገባል ይላሉ እኔ አምኜ ነው ያመንኩትም ያው ከዚህ በፊት ስለምንተዋወቅ ልጁ ስላሳዘነኝ ምናምን ነው ያው በእንትን ልጁን እንደዚህ ላረጋግቻልኩ ማለት ነው ስለዚህ አሁንም ደግሞ ሌሎቹ ሰዎች ይሄን ነገር ተጠንቅቀው ማለት ይሄንን የኔን አይተዋል ቤተሰብ ብታረግ ነው የሚለይ እስካሁን ማለት ነው ልክ መኪናው ከጠፋ ወዲህ ግን ከዚህም በፊት እኔም ሰርቻቃለሁ ሌላ ሰው ላይ ልክ እንደዚህ ወይም እኔ የቤተሰብ ወንድም አይደለም ምሰራበት የነበረው እና ለዚህ ከዚህ በኋላ ላለውም ነግራቸው ነገር ቢኖር በቃ ራሳቸውን እንዲያድኑ እንዲጠነቀቁ ነው ካሁን በኋላ ማንኛውም ባለንብረት በማንኛውም ነገሩ ላይ ማለት ነው ከራሱ ከልጁ ከቤተሰቡ ካለፈ ከመጠን በላይ ሌላን ሰው አለማመን ጥንቃቄ መውሰድ በነበራቸው ግንኙነት ወቅት ሁኔታዎችን በማመቻቸት ያለፉበትና ያልደከሙበትን ሀብት ለማግኘት በማሰብ የዘውት የተሰወሩትን ተሽከርካሪዎች ከነተጠርጣሪዎቹ መያዛቸው አስደስቶናል ሲሉ የግል ተበዳዮቹ ይናገራሉ። ይሄ ልጅ በሜንም በሐሳቤም በእውኔም ማለት ነው መኪናዬን ሷንስቶ ይሄድብኛል በያላሰብኩም ምክንያቱም ያበላሁት ያጠጣሁት ያሳደግኩት ልጅ መንጀፍቃድ ያወጣውለት የረዳሁት እንደገና እጁ ሲሰበር ኢቭን ገንፎ እንኳን ሰርቼ ያበላሁት ልጅ ነውና አንድ ቀን ባጋጣሚ በተደጋጋሚ መኪና ያጥብልኛል እንዲነዳም የፈቀድኩለት እኔ ነኝ እጁንም ያስፈታሁት እኔ ነኝ እና መኪና ለጠብል ሲል ቁልፍ በተደጋጋሚ ሰጠዋለሁና አንድ ቀን በጠዋት መጣና ቁልፍ ሰጠኝ መኪና ለጠብል ሲል ሰጠውት የዛን ቀን ነው መሰለኝ አስቀረጸውና ከዛን ደሞ የት ሄደ ነው የቆየህብኝ እኔ ቋጣው ስለው ምን አለኝ የህቴ ልጅ ወድቃ እሷ ጋር ሄጄ ነው አይይ ወድቀችው ምናምን ብሎ ፎቶ አሳየ እና ለዛን የቆየሁብኝ ምናምን ሲል አልጠረጠርኩትም ተቀብዩ ሄድኩኝ ማለት ነው እና በጣም ተሰምቶኛል እንደዚህ ጎዳኛል ብዬ አልጠበቅኩም እግዚአብሔር የተመሰገነ ይሁን እግዚአብሔርን ያመነ አያፍርምና እግዚአብሔር ይዞልኛል እግዚአብሔርን እጅግ ደሞ ከፖሊስ በለጠን እግዚአብሔርን ደሞ በጣም አመሰግናለሁ በጣም ነው በቃ ደስ ያለኝ ማለት እንደዚህ ብዬ መግለጽ አልችልም በአጠቃላይ በሰሚት ፖሊስ ጣቢያ በወረዳ 10 ያሉትን ፖሊስ ጣቢያ ያሉትን ፖሊሶች ማመስገን እፈልጋለሁ ማለት ሁሉንም እንደዚህ ብዬ ገልጬ ላልጨርስ እችላለሁ ግን ሁሉንም ነው ማመሰግነው በጣም ነው ማመሰግነው እግዚአብሔር አምላክ ፈጣሪ ከነሱ ጋር ይሁን ፈጣሪ ያክብርልኝ ይሄ ነው በቃ ያለ በዚህ ዙሪያ የተባበሩን ያገዙንን ሁሉ እግዚአብሔር ብድራቱን ይክፈላችሁ አሁንም አይምሯችሁን እግዚአብሔር ይጠብቅ የበለጠ ወንጀለኛን አሳደው የሚይዙበትን አቅም እውቀት ይስጣችሁ አመሰግናለሁ እምነት ማግደል ወንጀሎችን የሚፈጽሙ አካላት ብዙውን ጊዜ ግለሰቦችን እምነት በቀላሉ በማግኘትና እንዲያምኗቸው በማድረግ የሚፈጽሙት ወንጀል መሆኑን በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ የለሚ ኩራ ምድብ አቃቢ ሕግ ወይዘሪት ኢየሩስ ዘውዴ ይገልጻሉ። እምነት ማግደል ያው በ1996 በወጣው የወንጀል ሕግ ላይ እንደ ወንጀል ተደንግጎ ይገኛል። ይህም በአንቀጽ 675 ስር የተመለከተ ሲሆን ማንም ሰው ተገቢ ያልሆነ ብልጽግና ለራሱ ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ
يليلا سيهونونا لاند لتوسنا قل قلوت ويدمو بقادرات ستو اقالي هون چلال جنزبلي هون چلال يوسادة تقابيال هون تقام لماغنات يوسادة ياسوسادة يساورة لراسو ويملا ليلا سوستانيا وغن تقابيال هون تقام اندي اقينيا درقا كهونا بمنت ماغدل ليتايك إميش المهونون تدنقو إقينيا በኛ ማህበረሰብ መካከል የሆነ የዳበረ እምነት አለ ሰውን የማመን ሁኔታ ማለት ነው። ይሄ እንደ ባህል ያዳበረ ነው ነገር ነው። ነገር ግን ወንጀል አጥፊዎች ይሄንን ድህን መተማመን በመሸርሸር ለወንጀል አላማ ሲጠቀሙበት ይስተዋላል ብዙ ጊዜ። እምነት እንዲያድር ማድረግ ያን ሰው ተበዳይን የመቅረብ ሁኔታ ከዛ ተበዳይ የሚዘናጋበትን ምቹ ሁኔታ ሲያገኙ ደግሞ ለብልጽግና አላማ የሚጠቀሙበት ሁኔታዎች አሉ። ስለዚህ ከዚህ አንጻር አሁን ባለ መኪናው ምንድነው እነሱ አደረበት ለሱ ሰጥቶ ይፍዳል ብሎ አላመነም። ስለዚህ መኪናውን ከነቁልፉ ሰጣው። ነገር ግን አጥፊው ግን የወንጀል አጥፊው ግን ይሄን ምቹ ሁኔታ ነበር ተጠብቀይ ነበርውና ያው ለግል ብልጽግናው ወስቶ ለዛውም ባጭር ጊዜ ውስጥ ለመሸጥ ያበቃው ምንድነው አሁን አንድ መኪና ወስዶ በእለቱ ሊሸጥ አይችልም። ይሄንን ሁኔታ ከደላሎች ጋር ሆኖ ባያመቻች ኖሮ በዛው ቀን ያን መኪና ሸጦ በዛው ቀን ገዢ አግኝቶ ሊሸጥ አይችልም። ስለዚህ የተደራጀ የተጠና ረጅም ጊዜ ያ አጥፊ ምናልባት የቀረበውም ለዚህ አላማ ሊሆን ይችላል። ምክንያቱም ከኬዞቹ በዚህ ጉዳይም ባይሆን ከሌሎች ኬዞቹ ምን ረዳው ነገር ስለሆነ ማለት ነው። አምነትም ገደብ ሊኖረው ይገባል። ጠርጠር ከገንፋ የጣፋም ስንጠረ እንዲሉ አበው የወንጀል ተግባር ባንድም በሌላም መንገድ ወንጀል ፈጻሚዎች የሰዎችን እምነት በቀላሉ በማግኘት በአቋራጭ ለመክበር በማሰብ ምቹ አጋጣሚዎችን በመጠቀም ወንጀሎችን የሚፈጽሙ በመሆኑ ህብረተሰቡ በምንም አይነት ሁኔታ ውስጥ ከሰዎች ጋር የሚኖረው ጉዳይ በመጠን ሊከናወን እንደሚገባና መጠራጠር እንዳለበት መልእክት ተላልፏል። ንብረታችሁን ፓርኪንግ ቦታ ጥንቃቄ እንዲያደርጉና ለሚሰጣችሁ ሰዎች አጥንቃቄ ያደረጉ ቢሰጡ ወይም ደግሞ ያራሳቹ ግብይ ውስጥ ቢያቆም የተሻለ ይሆናል ብዬ ነው የምገምተው። ሰውን አው መርዳት ጥሩ ነው መቅረብ ጥሩ ነው ግን ውስጣችንን መጠበቅ ግዴታ ነው። ሌላም ነገር ቢሆን በጣም ከባድ ነው። ስለዚህ እኔ ማስተላልፈው ለህዝቡ እንደ አንድ ሰው ህዝቡ ራሱን እንዲጠብቅ ቢያበላም ቢያጠጣም እንደነዚህ ቁልፍ መኪናስ መስጠት ንብረቱን አለማሳየት በቃ ሴኩርዶ ነው በውጭም ይሁን በውስጥ ቢኖር ጥሩ ነው። እንደዚህ ያደርጋል ብዬ ማለት እኔም ሰውን አስቀየም ያላቅም እንደዚህ ሰው ሲጀመር እኔ በቀየም ይሻለኛል ሰውን ከማስቀየም ማለት ነው። ምክንያቱም እኔም እንደዚህ ስለሆንኩ ነው እሱ እንደዚህ ሊያረጋኝ ይችላል ማለት የኔን ውስጥ የኔን የዋህነት ምናምን አይቶ ነው። ስለዚህ ሰው እንደዚህ ያለን ነገር ተጠንቀቀው ቢሰሩ ይሄ በመቀጣጫ ቢሆን ውዬ ነው እኔ ማስቡ። አንድ ሰራተኛ ለስራው የሚጠቅመው ለስራው አገልግሎት የሚጠቀምበት ንብረት አሰሪው የሚሰጥበትን ሁኔታ የሚመለከቱ ናቸው በብዛት። ወይም ደግሞ አንድ ንቃ እዚህ ቦታ አድርስልኝ አንድን ገንዘብ እዚህ ቦታ አስቀባልኝ ላከሌ ስጥልኝ ብለን በእምነት የምንሰጣቸውን ነገሮች ይመለከታል። ስለዚህ የመጀመሪያው ከስራ ጋር የተያያዘ ንብረቶችን ስንሰጥ መጀመሪያውኑ ስንቀጥር በቂ ዋስትና እንዲያቀርብ በስራው ላይ ለሚያጠፋቸው ለሚያጉርላቸው ለሚያበላሻቸው ንብረቶች በቂ ዋስትና እንዲወስድ በቂ ዋስ እንዲያቀርብ ማድረግ ነው። ከቀረብኩ ያን ሰው በደንብ ታምነዋል ማመን ነው እነት ማምጣት ራሱና ለዛም ገደም ማበጀት ይኖርብናል። ሌላው ባደራ የሚቀመጡ ንብረቶችን በተመለከተ ደግሞ ባደራ ከሰጠም በኋላ በተገቢ ጊዜ ውስጥ ያን ንብረት እንዲመለስልን መጠየቅ እዛ ሰው ጋር ሲቆይ ለተለያየ ነገር ያ ሰው ሊያስበው ስለሚችል ያን ንብረት ወይ ረስቶታል ብሎ ስለሚያስብ በተገቢ ጊዜ ውስጥ ንብረታችንን መጠየቅ እንዲመለስልን መጠየቅ ይኖርብናል ማለት ነው። ህብረተሰቡ እጅግ በተለይ በዚህ ጊዜ አብዛኛው ሰው ለወንጀል ጥፋት እየተጠቀመበት ስለሆነ የሌላ ሰውን እምነት ጥንቃቄ ሊደረግ ይገባል የሚለውን ነው ማንሳት እንፈልገው። በርካታ ነገሮች እየተፈጸሙ ያሉት አሁን በውስጥ አዋቂ እና የቅርብ ጓደኛዎች መረጃ በመስጠት ስለሆነ እነዚህ ነገሮች ማህበረሰቡ ሊጠነቀቅ ይገባል። አቀራረቡን በልክ ሊያደርግ ይገባል። አልፎ ተርፎም ደግሞ ወንጀሉ ከተፈጸመ ደግሞ
لم ملكته يسأت هكالات وساون بساعاتن تبقو يوم جيزون تبقو يحولس مسرع عندي قوتات بساعاتو ريبورت ليارج الجبال ما هرسوا قراربون بلك ليارج الجبال يميل لبرسوا يمستلفه ملك تلين يحولس مسرع بزون جيزي بتشوني مسرع وصارلهم يما هرسوا بو دقافي في اللقال مرجع في اللقال إنيام ملكتني على يميل خلاصين مرساتين على فينا تندلبنا كحولس جون ما هرسوا لقوم الجبال يميل ملك مستلفه اللقال لو